ገና እኮ እንት መጀመሪያ እኮ ነው። ገንዘብ አይደለ እንደም ከፍለው ጌታ አይቸኩሏ። ቀጠሮ አለኝ ባክ፣ ቶሎ በል። ቀጠሮ አለኝ ቶሎ በል ባክ። ባክ መጨረሴ ነው ይኸው። ብሩሽ ብቻ ነው የቀረኝ። ኋላ ምን ነው? ኋላ ምን ነው? አንተ በረም ትሰራለህ? ጌታ ውስጡ ብቻ ነው የቀረኝ እኮ አልኩት። በረም ትሰራው ታዲያ ምን እንትን ይላል? ሃሎ ነኝ ነኝ። አዎ አዎ ነኝ። ማን ስጣለ? ማን ስጣለ? እንዳትሰጥ እንጂ እኔ ካልመጣ እንዳትሰጠው ብሩን። በቃ 14000 ብሩ እኔ ካልመጣ እንዳትሰጠው። በፍጹም መሆን የሌለበት ነገር ነው። ለምን እንዳትሰጠው? በቃ መዝገብ መጣ። እንዳትሰጠው ገንዘቡን። በቃ በፍጹም እንድትሰጠው አልፈልግም። እኔ ራሴ እመጣለሁ ከመጋዘን ያለውን። መጣው በቃ መጣው። እንደው መጣው ይኸውልህ አሁን እንዳልኩ አድርግልኝ። እሺ፣ ከአምስት ከአስር ደቂቃ በኋላ ያልኩህን አድርግ። በቃ እንዳልከኝ ላድርግ አይደል? በቃ አድርግ አሁን። ኦኬ፣ እሺ፣ በቃ ሄጃለሁ። እሺ፣ አደራ። እሺ፣ ምንም ችግር የለም። ጆ አንዴ ተሸከመ። አልፈልግም ራሴው አይደለም ይኸውልህ ቀላል ነው ራሴ አይደለም ይኸውልህ እዚያው ካፍቴሪያ ውስጥ አንድ ላይ ጠረጴዛ ላይ ሻይ ስንጠጣ ነበርና ጫንዳ አቀደፋር አንድ ጠረጴዛ ላይ እኔ ከንትቀር ሻይ ልጠጣ ይኸውልህ ሻይ እየጠጣን እያለ እኮ እዛ ጠረጴዛ ላይ ሞባይል ይጠፋና ካላንተ ማንንም ስለሌለ ባክ ሞባይል ሎስት ነገርኩህ እኮ በእናትህ እኔ ካላንተ ማንንም የለም ጠረጴዛ ላይ ወሰርክ በእናትህ ምን አለበት ሰው ማንንም ሳታውቅ እንደዚህ አፍህን እንትን አትበል እኔ አናትህን ነው የምልህ አይደለም የኔ ሞ
አይደለም እኔ እኔ ጠረጴዛ ላይ ቋብረን እየጠጣን ያለ ስለነበረ ነው እና ጤና ይስጥልኝ። እሺ ጤና ይስጥልኝ። እንደምን አደረ? ታዲያስ ሰላም ነው? ታዲያስ ደህና ነው? ደህና ጤንነት አለን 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 እግዚአብሔር ይመስገን። ደንበኝ መጣህ አይደል? አዎ። ያንን ዕቃ ዋጋውን አትቀንስም? በቃ 600? አዎ ከ600 በፍጹም አይቀንስም እኮ። ዕቃው ኳሊቲ ያለው ዕቃ ነበር። ምን ዋጋ አለው? ነገርኩህ እኮ በጣም አስወደድከው። አብና 600 ብር ትክክለኛ ዋጋ ነው። እኛ ምንም አናተርፈበት። አቀንስልኝና ልግዛ። እንደው ዕቃውን በጣም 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 አይኔ ውስጥ ነው የገባው። በጣም ነው ወደድኩት ዕቃው። እርግጥ እቃው ኳሊቲ ነው፣ ግን ነገርኩ 600 ብር ዋጋው ነው። በፍጹም ከዚህ በታች ልቀንስ አልችልም። 600 ብር መሸጫው ነው። 600 ብር እኔ ደንበኛ ነኝ። ምን አለ ከደንበኝነት ያኳያ እንኳን አይተብት አውቃለሁ። 600 ነው በቃ። ከ600 ብር በፍጹም አይቀንስም። በቃ አትቀንስም። ከ600 ብር በፍጹም አይቀንስም። እኛ አዎ በመጣበት ሰብኩ ነው። ላንተ ደንበኛ ስለሆንክ ምን ሸጠልህ? ዞር ዞር ብለህ እንደው መጠየቅ ትችላለህ። ከ600 ብር በታች ካገኘህ እኔ እቀጣለሁ። 600 ብር ነው በቃ። ጥሩሽ መሄዴ ነው በቃ። በቃ ዞር ዞር ብለህ 600 ነው። ሁሉም ጋር 600 ነው። ጥሩ ሄድሽ። አሎ አወከኝ? አውቃለሁ። ፊት ለፊት እያየሁ አይደል? እየመጣ ነው። መቸለታ ዕቃ የሚገዛ 600 ብየዋለሁ። ኦኬ እንዳትቀንስ ከ600። እሺ ይገባኛል አልኩ። ግድ የለም። እሺ እሺ። ጤና ይስጥልኝ።
600 ነው። ምኑ? በቃ መጨረሻው ጋር 600 ነው የመጣበት ነው 600። ሄሎ ምን እ? አሁን 40 ደቂቃ አወራንና አወራን ይባላል? እቺ ደግሞ እንደው እስኪ አሁን ለምሳሌ ዛሬ ምንድነው የለበስኩት? ምንድነው የለበስኩት? አይደለም እሱም አይደለም ተሳስተሻል አይደለም አይደለም በቃ አንቺ ነው የምለብሰው ልብስ አንቺ ጨርሶ ልታውቂያቸው አቺ ምን አይነት ነው ያረኩት ጫማ ገምቻ ስኒከር ትላለች እኔ ስኒከር አድርጌ አውቃለሁ ስኒከር አድርጌ እኔ ካንቺ ጋር ተቀጣጥሬ መጥቼ አውቃለሁ ስኒከር ትላለች ስኒከር አይደለም ሌላ አይደለም በቃ አታውቂው እሺ በቃ ይኸውልሽ ሰባት ሰዓት ላይ ደውልልሽና እስከ 9 እናወራለን ኧረ ግድ የለም እኔ ነኝ የምደውለው አይዞሽ እኔ ነኝ የምደውለው ችግር የለም በቃ እስከ 9 እናወራለን ግድ የለሽ ምን ያለ ቆይ ቆይ አትስጊ ይኸውልሽ ጠዋት እነ ቴዲ ጋር ደወልኩልሽና ሁለት ሰዓት ላይ ደወልኩና እስከ 4 ሰዓት እኔ ማነኝ እወቁኝ ብዬ ምንም አያውቁም አንቺ በድምፅ በድምፅ ምንም አያውቁም ሁለት ሰዓት ብሎ እኔ ማነኝ ብዬ ልክ 4 ሰዓት ላይ ማንነት የነገርያቸው ዘጋሁት እውነት አይ ግድ አንቺም በኋላ እንደዚህ አልሸውልሽም የእውነት በቃሽ 7 ሰዓት ደውልልሻለሁ ቻው ቻው ኦኬ ሃሎ ሃሎ አቤት አረ አልተያዘም አሁን አንድ 5 ደቂቃ አወራሁና ወዲያው ዘግቼው ነው አልተያዘም አዎ ማል በል አረ እንጂ አላወቅኩትም ነኝ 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 እ ከቴሌ የዚህ ወር 6000 ለኔ 6000 የዚህ ወር ቆይ ከሞባይሉ ጋር አብሬ መኪና ተከራይቻለሁ እንዴ እሺ መጥቼ እሺ መጥቼ ከፍላለሁ እሺ እኔ ግን ደውዬ አላቅም ግን ምሰሩ ስራ ግን እሺ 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 ወይ ጋር ይስጥልኝ ይጋር እስጥልኝ እንዴ እንትና ምን ነው ችግር አጋጥሞኝ ነው ምን አይነት ችግር በማርፈው ጣቴ ቁጥሮች ነካክቼ ይሄው ገኛለሁ መንገል ላይ ተኝቼ እንዴት ይሄዳለሁ እኔ ሳንተን ትቼ ጠጋበል አለሞቹ አትለፉት አለሞቹ አትለፉት ታዲያስ ታስ ገናውን መምጣት ነው እንዴ ዛ አሁን እየሰማው አው ለጠይቆ እኮ ሜሬ ነው ማንን አቡሽና አልሰማም እንዴ እ አቡሽ እኮ ዛሬ 3ኛ ቀኑ ነው አቡሽ ሞተ አው ተውያል ነው የነገር ነው አቡሽ ሞተ ወይኔ ተውያል ነው የነገር ነው እኮ ለህይወት ዋጋ ስጥንለዋለን ተውንለዋለን አይደለም እንዴ በቃ መኖርን እንደተመኘ ሳይሳካ ቀረበ ታውያል የነገር ነው በእናት እኔ ቆል ጠይቆ እኮ ነው አካሄድ ለህይወት ዋጋ ሊሰጥ አልቻለም በቃ ሁን ተመከረ በቃ ነው ወይ ነው ሃሎ ይወል ለቅሶ ቤት እየርኩ ነኝ በቃ በኋላ ደውሉልኝ በእናትህ ለቅሶ ቤት እየርኩ አንዱ ጓደኛዬ ሞቶ ለቅሶ ቤት እየርኩ ነው አው በኋላ ደውሉልኝ እሺ አቡሻ ተነስተልኝ ደናሉ ደናልክ የኤምባሲው የጓሮ መግቢያ ይሄ ነው አይደል አዎ መግቢያው ይሄ ነው ኢንፎርሜሽንን ማግኘት ይችላልው
ኢንፎርሜሽን ዛሬ አይገባም። አይደለም መረጃ ማግኘት ይችላል ወይ ነው? አዎ ምንም ችግር የለም። እንግዲህ ይሄ ኤምባሲ የጎሮ መግቢያ ነው አይደለም? በዚህ በኩል የመጣሁት ምክንያት ምንድነው? ወደ ውጭ ለመሄድ ሐሳብ አለኝ። አንተ? አዎ። በዚህ በኤምባሲያችሁ በኩል? እሺ። ምንድነው ማድረግ ያለብኝ? በጣም ጥሩ ነው። እንግዲህ ተመጣ መጀመሪያ ሀብለህ ምን ታረጋለህ መሰለህ? መጀመሪያ ሀብለህ ክላሰር ትገዛለህ። አሃ ደሞ እዚህ አካባቢ ሱቅ የለም መሰለኝ። አትሄድም? እዚሁ አለ። የት? እዚሁ ሱቅ አለ? ካለ ማ ገላገሉ ነው። ክላሰር መጀመሪያ ሀብለህ ክላሰር ነው። ኦኬ። አዎ ቆይ ክላሰር አይደለም? ከዛ በኋላ ምንድነው ማረገው? ከክላሰር ገዛህ አይደለም? አሁን እዚህ ላይ ማመልከቻ መጽፈበት በሁለቱም በኩል የሚል ነበር። በሁለቱም በኩል መስመር ያለው ሉክ ትገዛለህ። ሱቅ ሄጄ መምጣት አለብኛ? አትሄድም። ሉክም እዚህ አለ እርሶ ጋር። አዎ ይቀጥሉ። ሁለት በቃ አንድ ላይ አሁን ይሄ ተጣጣ። አዎ አሁን ደብዳቤውን ጽፌ ማስገባት ነው። ማመልከቻውን እንዳለ የምትፈልግበት አገር የዚህ መሄድ ፈልጋለሁ ትልና አራርተህ አይደለም እንዴ ልብ እንዲያራራ አድርገህ ተጽፍና እዚህ ላይ ባላመስ ብርቴ መጻፉን ለኔ ማንበቡን ለነሱ ይተው። በቃ እዚህ ላይ ባላመስ ብርቴን በር ገጠሙ። ቴምብር እኮ ለማግዛት እኮ ገኔት ነት መሄድ አለብኝ። የትም አትሄድም። እርሶ ጋለ? አዎ አውላ ይኸው ዝርዝር ይኖርታል። አዎ ይኖራል። ምን ችግር አለ? እኛ ቀኑ ሙሉ ይሄን ነው የምንሰራው። ቴምብር እዚህ ወለጥ እዛ ላይ ትለጥፋለህ። በቃ አሁን ማመልከቻ ጻፍ። አዎ ቴምብር ተለጠፈ። አዎ ስምህን ጻፍ። ሁሉን ነገር አሟላ ቀጥታ ይዘህ ወደዚህ ትመጣለህ። በቃ አሁን እዚህ ጋር ምንድን ነው የሚቀረህ? እንግዲህ ፎቶግራፍ አንድ ላይ ያይዘህ። ምን ያህል ፎቶ ያስፈልጋል? አራት። ወይኔ ሶስት ብቻ ነው ይዤ መጣሁት። አጋጣሚ አንድ ነው ጋለ አንድ ነው ጋለ አረ ምን ይሻላል? እኔ እኮ እዚህ ሆኜ እኮ ዝናቡ አላባራ አለ። አይ አጥረ ሞዳው ምን እዚሁ ታድራለህ? እዚሁ ታድራለህ? በዚህ በጨለማ ማን ያንሰጥ ወይ ማደር? እኔ እንኳን ማደር ማምሸት አላስለመድኩም ለቤት። ታዲያ በዚህ በጨለማ እና በዚህ በዝናብ የዘቴ ኖሯል? ሰው እንደው ከውጭ ወደ ቤት ይገባል፣ አንተ ወደ ውጭ ልትወጣ በዚህ በመሸት አይደለም። ደውዬ እንኳን እንዳልነገር ስልክ የለ፣ ጎረቤት ስልክ የለ፣ ከጎረቤት ጎረቤት ቀጥሎ ስልክ የለ። አረ ምን ይሻላል? ነገርን እንግዲህ ቤትህ ነው። በዚህ በዶፍ ብዝናብ በዚህ በጨለማ አይናችን እያየ እኛ አለቀ። እሺ እንዳድርማ ከወሰናችሁ። እሺ እዚሁ ደረ ቦታ ላምቻ ቤትህ ያው አለን። ለብቻ ክፍል አለ። እዛ ክፍሉን አዘጋጅለት። እሺ እዛው አዘጋጅለት። ሁሉን ነገር የሚበላውንም ምን የሚለውንም ሁሉ ነገር ይዘጋጅለት። የት ሄደሉ? ሰጠሽው እንዲህ አልጋ እንዲህ? አሁን አነጣጥፌ እኮ ነው የመጣው። ተኛ አሁን ከዛው እየመጣው ከመኝታ ቤት። ታዲያስ ባኞ ገብቶ ይሆን እንዴ? የባኞ ቁልፉ እኔ ጋ ነው። ግራ የሚያጋባ ነገር እኮ ነው። የሚገርም እኮ ነው። ደብዛውም የለ በቃ እሱ ነው። ደህና ምሻችሁ። የት ሄደህ ነው? እዚሁ ደር አላላችሁም እንዴ? እና እቤት ያጥቁና ማደሪያን ነገርኳቸው። ቢጃማም ይዤ መጣዋ። እሺ እንዴት ነው አዝመራው? እንዴ እንግዲህ ዛሬ እንግዲህ አጋጣሚ ደግሞ እኔ ዝክር አለብኝ እኮ ዛሬ። አሃ እግረ መንገዱንም ልጠራ ነው የመጣሁት። እኔ የምልህ ከብቶች እንዴት ናቸው? ወይ ከብቶች እች ላሚቷ እንዴ እንደው ከከተሜዎች ጋር ግንኙነት ሚስጥር አላት ልበል? እንዴት እንደው ይሄ አራርቆ መውለድ የሚባለውን ሰምታለች መሰለኝ። እውነትህን ነው? ያው ተወለደች ስንት ጊዜዋ? አራት አመት ምናምን ሞላት። ኧረ ብናት ይሰማሉ እኮ እነሱ መቼም ይሰማሉ። እኔ የምልህ ይህን ሰሙን አይቼ አላውቅም። በጤና ነው? ኧረ መቸለታ መቸለት ነው። ዋሽንቴን ይዤ ዥረት ወረድኩልህ። ማ እኔ? ቀጥል።
በኋላ ልህ ይህንን ዋሽንት ያስኩልህና እዛ ጅረቱ ጋር ቁጭ አልኩና እንደ ገርመሃል ይህንን ዋሽንት እየረኩ ስነፋው ኮለለለለል ትችላለ መንፋት እኔ ኧረ አታውቀኝም አታውቀኝም ቀጥል ኮለል ኮለል እያረኩል ስነፋልህ በኋላዬ እንደዚህ አይኔን ሸፈን ይህ እንግዲህ አይችሉም ይሆናል መቼም መቀለድ ይወዳል ወይ አይችሉህም አይችሉም ቢሆን ደህና እንዲሁ እንዲህ ምንም ያስፈለቀኩልህና እንደ ዋሽንቴንም እንትን ብዬ ያስፈለቀኩና ቀስ ብዬ ዞር ብዬ ሳየው ጠላትህ አመዱ ቡን ይበል ጠላትህ እጢው ዱብ ይበል ነብር ተነ ነፍሱ ቁጭ ብሏል ነብር ነብር አጠገብ እዚህ ያህር እንደተፈጠረው ነብር አጠገብ መቶ ቁጭ ኧረ ቀጥል በኋላ ይህን ዋሽንት ያስኩና ኮለለለለል ይዮ በቃ ይህን ዋሽንት ማ እኔ ነኛ ምኑን ዋሽንቱን ስነፋው ስለው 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 አንዳንዴ ደግሞ እንደ መቋም አረጋለሁ እኔ ይቆማል እሱ ይቆጣል ይቆጣል ነብር ይቆጣል ወዲያውኑ እንዲያው ጉርጥርጥ ሲያደርገው አይኑ ይገባኛል አታቋርጥ ነው አዎ ቀጥል ወዲያው ቀበል እንደገና ነው ኮለለል ኮለለል ኮለል ትንፋሽ ድክም እሱ ደግሞ በሙዚቃው ፈካ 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 እያለ መጣ እውነት ግን ነው አይገርምህም ቀጥል እስቲ እኔ ድካሙ ትንፋሹ እንዲያው ያልዘፈንኩት የኢትዮጵያ ሙዚቃ ጨረስኩ የኢትዮጵያ የኢትዮጵያን ጨረስኩ ወይ ጉድ ለነገሩ እኔ ዘፈንና ትምህርት አያልቅም ሲባል ነው የማውቀው ግን እኔ ጋ አለቀ አለቀ ቀጥል አለቀ እኔ ጋ አልኩት የእኛን በሙሉ ጨረስኩልህና በቃ እንደው ሳየው እሱ እኔ እንደው ትንፋሽ አጥሮኝ እንኳን ቆም ባልኩ ቁጥር ሳየው እሱ እንዲሁ ያጉረጠርጣል አይኑ ለምን ታቋርጣለህ እኮ ነው መሆኑ ነው ቀጥል ያጉረጠርጣል በኋላ እኔ እንደው እንዲህ የእኛን ጨረስኩ ብያለሁ ምን ማድረግ አለብኝ በኋላ ወደ ጎረቤት ሀገር ወደ ሱዳን ወደ ሱዳን ቀጥል እስቲ ወደ ሱዳን ወደ ጎረቤት ሀገር እጄ ትንሽ ገረፍ ገረፍ የሱዳን ደግሞ ገረፍ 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 አድርኩልህና የሚገርምህ ነገር ደግሞ አይነብር አይነብር እንዴት ኮለል አረጌ ትዝታ ስጫወትለት ትዝታ አይኑ አይኑ እምባ ቀረረ ነብር ፍቅር እንደሚያቅ ተረዳ ቢሆን እንደውም በሰቀር እኔ ራሴ ሆዴ ሞጭ ሞጭ እሱም ሞጭ ሞጭ ሲል ይሰማል ቀጥል ሞጭ ሞጭ የሱም ሞጭ ሞጭ የኔም ሞጭ ሞጭ ስንም ሞጭ ሞጭ እውነት ነው ቀጥል ይሄንን ትዝታ አይን ይዤ ስለው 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 መሳሳት አልፎ ፀሐይ ሁሉ ላችን ላይ ከሮ ብልጭ አለልኝ በቃ ብልሃት እንዴው ብልጭ አለልኝና ልክ እንዴው አይን ደንገዝገዝ ያደረግ የለ በቃ እንዴው በወጣ ወጣ አልኩና እንዴው መጨረሻ ብዬ የኛን የሀገራችን የህዝብ መዝሙር የባንዲራ ሲሰቀልና ሲንት ሲወርድ የሚዘመረውን አዎ ቀጥል ኮለለለለለለለለለ እያረኩ ስጫወት ነብሩ ተነስቶ ሸሸ ወይ ማሻሽ ቀጥ ብሎ ቆመ እንዲህ አክብሮት እኮ ነው ገባ አንተ አክብሮቱ አቤት አክብሮቱ ልክ ኮለል አርጌ እንደጨረስኩኝ ልክ እንደጨረስኩኝ ነብሩ በቃ ምን ልበልህ ተነስቶ ተደሰተልህና ከዚህ ውስጥ ኪስ የለውም አወጣና ግንባሬ ላይ 50 ብር ውለት ከን ነው 50 ብር ይኸው ውለት ከን ነው 50 ብር ግንባሬ ላይ ለጥፎ ሄደ እላለሁ ውለት ከን ነው በእውነት ታራ ምን ሆነ ነው ተዛን ጊዜ ጀምሮ ተቤት ማትወጣ እንዴት ነው ተቤት አልወጣም በሩን ከፍቼ ቁልቁላ ያለው አሃ ፍራት እኔ አጣቀኝም ታራ ለቤት ከቤት ማትወጣ ምን ሆነ ነው ድንገት መልሳለኝ ብሎ ተመጣ በሚል ስጋት እየጠበቅኩት ነው ነው ፍራቻ አይደለም ነገርኩ እኮ ቤት ድረስ የሚያስመጣ ነገር አይደለም አይ መዛ ሲሄድ እኮ ፈተናው አልቋል ስላልኩ ነው እኔ እርሶ ለምንዎት ነው የመጣሁት እኔ እኮ አሁን የተፈታኞቹን እኮ ውጤት እየሞላሁ ነው ያለሁት አንተ አልፎሃል ደግሞ ይሄ እኮ የመፈተኛ ቦታ አይደለም መኖሪያ ቤቴ ነው እኔ እዚህ ከተማው ስላልነበርኩ ነው እኔ ስሜቱ አለኝ አንተ ስሜት አለኝ ነው የምትለው በጣም ስሜት አለኝ በእውነት ስሜት አለኝ ስሜቱ ብቻ ሳይሆን ችሎታውና አንዳንድ ነገሮችን ታውቃለህ እንዲሁ በኮመን ሴንስ የምታውቃቸው ነገሮች አሉ ጠይቁኝና ልሞክር የኢትዮጵያ የሙዚቃ ቅኝቶች ስንት ናቸው 4 ይመስሉኛል ትዝታም አምባሰል ባቲ ካስትል ደ ይቀርታ የኢትዮጵያ የሙዚቃ ቅኝቶች ነው ይቀርታ ትዝታ አምባሰል ባቲ አንቾዬ ለኔ አንቾዬ ለርሶ አንቾዬ ለሳቸው አንቾዬ ለኝ
ዲባየ ግዜው ነኝ እየቀጠረ ዝኩሎ አይቀርም እንዴ? ይሄን ሁሉ ሰዓት ቆይ ነኝ የማውቀው ሰራለታለሁ ነው ሰው አይደለም እንዴ እየቀጠረኝ ጫወትብኛል? ቺ ይቀርታ አላየውም ልብስን ማን ቀለም የነካን አላየውም እዚህ ወይኔ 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 በእና ታክሲ ላይ ኮሬ ኮም እንደውም ይቀዘቀዘኝ ይላል በእና ታክሲ ላይ ኮነ ዘይት እኮ ነው አንዱ የደፋብኝ ቤንዚንም ይመስላል ዘይት ነው በእናት ወይኔ ቀጠሮ ወይኔ ቀጠሮ በቃ አሁን እጂ በጣም አመሰግናለሁ ደውዬ በቃ ነግራታለሁ ምነዋክ ቀጠሮ አንነበረንም እንዴ ዛሬ መሰለሽ ወደ አንቺ ወደ ቀጠሮ ቦታ እየመጣሁ ያለ በጣም የሚገርምሽ ነገር ታክሲ ላይ አንዱ ዘይት ነው መሰለኝ ቀብቶኝ እኔ ምንም ሳይታወቀኝ ወደ መንገድ እንደዚህ እየሄድኩ ያለ መንገደኛ ግን ቶን የነገረኝና እሱን ቀይሬ እስከመመጣ ሰዓቱ አለፈ ሚሚ አትቀልድ እንዴ እኔ መጫወቻ ነኝ እንዴ ምን ነካ ቀልጄ አይደለም ሚሚ እዛው ጋር ትሬን ትቀራለህ እንዴ አንተ በዛሬው ሰዓት በቃ እዛው ቦታ ላይ እንገናኝ ግድ የለም እከሳለሁ እሺ ነገ ካልመጣ ግን ነግሬሃለሁ አመሰግናለሁ በቃ አደራ እሺ በቃ እንገናኝ እዛ ቦታ እንዳትቀር ነግሬሃለሁ ቴ ደሞ እኮ ቤት እየደወለ መጨቅጨቁ አደራ አደራ እያለ ይሄን ሁሉ ሰዓት ደመጫዎቹ አረጋኛ አይደል እንዴ የኔ ቢሄድስ ምን ነው ቢቀር ዴ አራኔ አልጠብቀውም በቃኝ ቢሄድ አሁን ቀጠሮ መቼም መስተካከል ያለበት ይመስለኛል ዛሬ በዛሬው ቀን ሁሉ ነገር መሟላት ምና ወይ ወንድም ይቅርታ የኔ ወንድም በጣም ይቅርታ ምቀኛ ስላልቀጠርኩሽ ነው በቃ ታይ ወላቀም በቃ ምንም ማቀው ነገር የለም ታይ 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 በቃ ታይ ታይ ሃሎ ሚሚ እንዴ አንተ ምን አይነት ሰው ነው ባከም እንደካ እንዴ ሚሚዬ እንዴት እንደሆንኩልሽ ብታይ ይገርምሻል አላበዛም እንዴ ምን ነካ የሆነች ምቀኛ የኔን አንቺን ቀጠሮ ያወቀች መስል ላይ ላይ እንዳለ ውሃ ለቀቀች በቃ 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 እንዴ አሁንስ አበዛው እንዴ አላበዛም እንዴ እኔ መጫወቻ ነኝ እንዴ አንተ የመጨረሻ ቀጠሮ በቃ ፌርማታው ጋር እንድንገናኝ የመጨረሻ ቀጠሮ ልለምንሽ ነው እንቢ በፍጹም አይሆንም እኔ አልመጣለም ካሁን በኋላ እንዴ አረ ወንድ ልጅ አምላክ እሺ በቃ አሁን የመጨረሻ ቀጠሮ ነው የምሰጥ ሰማኛለህ የመጨረሻ ቀጠሮ ነው የምሰጥ እና ልክ በዛሬ ሰዓት እንድንገናኝ ግድ የለም እኔ ሰዓቱን አክብሬ ቀድሜ ነው የምገኘው እሺ ሚሚዬ ትንሽ ሙቀት አሁን ሁለት ቀጠሮ ተስተጓጉለ ስለዚህ ዘዴ ያስፈልጋል ዛሬ ቀጠሮ ሁሉ ተስተጓጉሏል ምንም ማለት ምክንያት አይቀርም ምክንያቱም ተዘጋጅቻለሁ ምንም ምክንያት አላቀርም ተገናኘን ቀጠሮ ተሳካ ማለት አሁን መምጫው አደረሷል ልብሱ ይለበስ እንዴ ምን እየሰራ ነው እያለው መካስ ከዛሬ ድረስ ነው ስቀጥሬ ነበር አይደለም የኔ እኮ ያውልክ የኔ ልብስ እኮ ነው የኔ ነው እኮ የኔ እኮ ልብስ ነው የኔ ልብስ ነው እኮ እንግዲህ እንደ አባተም እንደ ታላቅ ወንድምም ሆኜ እዚህ አድርሻለሁ እና ባክ አደራ አደራ ጋሽ እኔ እኮ ካንተ ቃል አልወጣም እና እስከሆን ጸባይህን እስከሆን ጸባይህን እንደዚሁ እንድትቀጥልበት እነግራለሁ ሞቼ እንኳን ባንተ በጥሩ እንድነሳ ነው መፈልገው ከመጥፎ ጓደኞች ጋር አትቅጠም አሁንም ትገጥማለህ ማለት አይደለም መጥፎ መጥፎ ሰዎችንም እንዳትለምድብኝ ምንም ነገር ካንተ እንደሰማ አልፈልግም በጥሩ ስነ ምግባር
ስሜን አስጠራ። ጋሽ ዛሬ ብቻ ሳይሆን ላለፉት ሁለት ቀናት የመከርከኝ ምክር አንጀቴ ነው ቁጭ ያለው። ስለዚህ ከእንግዲህ እኔ ሲጋራ የሚባለውን ማጨስ አቆምና። ታጨስ ነበር እንዴ? በቃ ይህን ሲጋራህን ካላቆምክ ደግሞ አልሞትም አልሞትም። አንተ እዚሁ ጠብቀኝ፣ እኔ ሳጥኑን አስጭኝ ልምጣ። ቶሎ በል ጊዜ የለም እባክህ፣ ቶሎ በል ጊዜ የለም እኮ። በቃ አሁን እኮ ሁሉ ነገር አለቀ፣ እሱ ነገር አለቀ። በቃ ምን አይነት ይሆንለት? ቡኒ ላድርገው ወይስ? አዎ ቡኒ ከለር አድርገው እንጂ ሳጥኑ ቡኒ ከለር ይሁን። እሱ እኮ ከልጅነቱ እኮ ጀምሮ ቡኒ ሸሚዝ፣ ቡኒ ጫማ፣ ቡኒ ኮፍያ፣ ቡኒ መነጽር። እውነቴን ነው የምልበት፣ ከልጅነቱ እሱ አሁንም ድረስ እኮ በግ እንኳን ሲያሳርድ ቡኒ በግ እኮ ነው። ኦኬ ጋሼ፣ ግድ የለም እንትን ሰፋ ይበል ሳጥኑ። ሳጥኑማ መስፋት አለበት። እሱ ከልጅነቱ እኮ ሰፊ ጫማ፣ ሰፊ ሸሚዝ፣ ሰፊ ኮፍያ፣ ሰፊ ግቢ፣ ሰፊ ሳሎን ይወዳል እኮ። በእናትህ በቃ ቶሎ በል በቃ። ያው ዋጋውን ነግሬሃለሁ። ስንት እንዳሉ? 600 ነው ያሉኝ። 600 ቶ ጋሺ እዛ እኮ መኝታ ቤት ተኛ ብያል ነበር እንዴ? ለምን መጣህ እዚህ? አይ ሳሎኑ ስለናፈቀኝ ነው። ሰዎቹ አሁን ሊመጡ ነው እና ለእነሱ አንዳንድ ቃልህን። ምንም የምናገረው ነገር የለም። አልናገርም። ወይ ለእኔ አንዳንድ ማስታወሻ እንትን ልበል? አንተ ደግሞ ማታ ጀምረህ ትጨቀጭቀኛለህ። እሺ ጻፈው። አንደኛ ቪላ ቤቱን ማን አለ? ሁለተኛ ምን ጻፍክ? አንደኛ፣ ሁለተኛ፣ ቀጥል። ሶስተኛ መኪናውን ማን አለ? አራተኛ ወይዲህ አራተኛ ምን ጻፍክ? አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ። አምስተኛ ምን ጻፍክ? አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ። መንጃ ፈቃድ አውጥተ ስራ። Most of the people ነገሩን አጤነውት የሰጡን ሪአክሽን በጣም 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 ጥሩ ነው። እንግዲህ ማድረግ የምንችለውን እንግዲህ ግራጁዋሊ መፈጸም የምንችላቸውን ነገሮች እንደሚሆን እናደርጋለን። ስቴፕ ባይ ስቴፕ ነገሮችን ለመፈጸም የእያንዳንዱ ህብረተሰብ ኤቭሪ ፐርሰን ፓርቲሲፔሽን ያስፈልጋል። ዊዛውት ፓርቲሲፔሽን ምንም አይነት ውጤት ሰክሰስፉል ልንሆን አንችልም። ሰክሰስፉል ለመሆን የምንችለው እያንዳንዱ ሰው ስቴፕ ባይ ስቴፕ ፓርቲሲፔት ሲያደርግ ነው። አም ሬዲ ቱ ዱ ኤቭሪቲንግ በበኩሌ ኤቭሪዌር ኤቭሪ ታይም። ማንም ሰው እኔን ቢጠይቀኝ ማንኛውንም ጉዳይ ለመፈጸም ዝግጁ ነኝ። በዚህ ጉዳይ ላይ ፋርዘር ኢንፎርሜሽን ያለው ሊጨምር ይችላል። አዲሽናል አይዲያ ያላችሁ ልጨምሩ ትችላላችሁ። እሳቸው ማሳብ ካላቸው ሊጨምሩ ይችላሉ። እሺ እንግዲህ ንግግሬን እንግዲህ ቢግን አደርጋለሁ። የምጀምረው እንዴት ላይ ነው? እኔ ብዙም ጊዜ ስናገር ሾርትና ግልጽ የሆነ ነገር ነው የምናገረው። ቅድም እሳቸው ከህዝቡ ሪአክሽን እናገኛለን ብለዋል። ይሄ በኋላ ህዝቡ ሊጠይቅን የሚችል ነው። እኔ ከህዝቡ 5 ሳንቲም ነገር አግኝቼ አላውቅም። ያው ህዝቡ በኋላ ሊጠይቀን ይችላል። እሺ ወደ ዋናው ፖይንት ስገባ አራውንድ እዚህ አጠናተራ ኦልዌይስ ላይት የለም። ብላይንድ በብላይንድ ነው፣ ጨለማ ነው። ቅድም እሳቸው ሲናገሩ ሴቶች በእንግሊዝኛ ወመን ወመን፣ አዎ
እና ወመኖች አሁን በዛ በኩል ሲያልፉ ይነጠቃሉ። ወርቅ በእንግሊዝኛ make it short እና ሴቶቹ make it short ተቀማን ይላሉ። ሁለት ሰዎችን ተቆመናል። እስካሁን የተለያዩ አስተያየቶች እየተቀበልን ነው ስለ ሰዎቹ። እስቲ ሌላ አስተያየት። እሺ ዶክተሩ ቢመረጡ ለኛ በጣም በጣም ጥሩ ነው። በጣም ጥሩ። ሌላ አስተያየት። እሺ ዘጋ። ምንድነው ዶክተሩ ለኛ ስማቸው ነው እንጂ ዶክተር አባት ነው መባል የነበረባቸው። ስለዚህ የሳቸውን መመረጥ የሚያውቃቸው ሳይሆን የማያውቃቸውም የሚደግፈው ነው። በእኔ በኩል ይሄው ነው። ሌላ አስተያየት። እስካሁን ሁላችንም እንዴት ነው ስለሳቸው ብቻ ነው እንዴ? ሌላ አስተያየት እስቲ። በጣም ጥሩ አንተ ዘጥገለው። እኔም ስለ ዶክተር የምናገረው እንደሌላው በጣም ጎበዝና ደግ ስለሆነ እሳቸው ይመረጡ መርጣለሁ። በመሰረቱ እኮ የተጠቆሙት ሰዎች ሁለት ናቸው። ስለ ሁለተኛው ሰውዬም እኮ አስተያየት መስጠት ይቻላል። በሁለተኛነት የተጠቆሙትን ሰው የጠቆማቸው ማን ነው? በጣም ጥሩ። እስቲ ስለሳቸው አስተያየት። ሰው እየተነሳ አስተያየት የምሰጠው ስለ ዶክተሩ ነው። እኚህ ሁለተኛው ሰውዬ እኔ ያጠቆምኳቸው ከብዙ ሁኔታ ግምት ውስጥ ከትቼ ነው። ይህም ማለት እሳቸው በጣም የሚገርመው ነገር እዚህ አንዳንድ ጣናቶች የሚረብሸዋሉ። በጣም እንዲያው በቃ እንዲያው አሳደገ ብደላችሁ የሚባሉ እሳቸው እዛ ተሰብስበን እኛ በሞት ይቀጡ ብለን ስንል እሳቸው በሞት እንግዲህ በጥይት ተደብድበው ይገደሉ ብለን ስንወስን እኛ እሳቸው አይሆንም ጥይት መባከን የለበትም በስቅላት መቀጣት አለባቸው ብለው ለጥይት የሚያስቡ ሰው ናቸው። ታዲያ እኚህን ሰው መምረጥ አይገባንም? ሌላው ቢቀር አንዳንድ ጉዳዮች እንድንፈጸምላቸው ሰዎች ይመጡና 1000 ብር እንስጣችሁ ይላል ጉቦ። በፍጹም ይላሉ እሳቸው፣ በፍጹም አንገቴ ይታረድላሉ። ለምን ሲባሉ እውነት ለማተባቸው ቆሙ ሰው ናቸው። 1000 ብር ትጎዳለህ 500 ስጠን ብለው የሚቀበሉ ሰው ናቸው። እንግዲህ ጉቦ ለሚሰጠው ሰው እና እኚህ ሰው መመረጥ የለባቸው። እንዴት የለባቸው? ስለ ዶክተሩ እየተነሳ የምናወራው። ስለዚህ መመረጥ አለባቸው። እደግፋለሁ። ምን ነው ወቅ እናድርገው እንጂ አንዴ ሳትሰጠኝ ሳትስጠኝ ይግቡ። ተነስተልኝ። እንዴ ምን አጋጠመ? ከትናንት ወዲያ የሆነ አጥር እሰራለሁ ብዬ የሆነ ብረት ወደቀብህ? ወደቀብኝ። ወይኑ እንድሜን ታዲያ ለምን መጣ? ለማስፈቀድ ነው? ስልክ ምን አሁናችን? ካላያችሁ መች ታምናላችሁ እናንተ? ብትደውልኩ ምንም ችግር የለውም። ሂድ፣ የሶስት ቀን ፈቃድ ጽፍልሃለሁ። ሶስት ቀን? አዎ ሂድ። ሶስት? አዎ ሂድ። ደግሞ መኪና እንዳናዝልህ በሙሉ ለስራ ወጥተዋል። ግድ የለም። ሂዳን መጣቴ በታክሲ ሄዳለሁ። ሂድ። እሺ አይዞ። ሶስት ቀን? አዎ ሶስት ቀን ሂድ። እሺ ተመልካቾቻችን፣ አሁን ተወዳዳሪዎቹ የሙዙን ውድድር ይጀምራሉ። ጀምሩ። እሺ አሸናፊው ታውቋል። ለአሸናፊው ሽልማቱን እንዲሰጡልን የዕለቱን የክብር እንግዳ ወደ መድረክ ጋብዛለን።
እንኳን ደስ ያለ እንዴ ምንድን ነው መብላት ሁሉንም በልቻለሁ እና ጫጓሬ ስለማይፈጭልኝ ነው ሰላም ደህና ነህ ጤና አሎ ባክ ከየት ነው ተመጣው ነገ ባክ ስለመንገድ መብራት ፈተና አለ እዚህ ያጠነው ነበር ምንድነው አስረድቼ የለም እንዴ ከዚህ በፊት ከበደኝ ባክ ቆይ ቀይ ማለት ምን ማለት ቀይ ሲበራ መቆም ቀይ ሲበራ መቆም አዎ መቆም አዎ እሺ ቢጫ ሲበራ ቢጫ አዎ ቢጫ ማንት ነው ይሄ መዘጋጀት አዎ በቃ እሺ መዘጋጀት ልክ ነው አረንጓዴ ሲበራ አረንጓዴ ሜድ በጣም ጥሩ ስፖርት ጀምራለ ሰሞኑን ነው ፈተና ስላለብኝ ለዛ ነው ጀመርኩት የምን ፈተና መንጃፍቃር ለማውጣት እኮ መሰናክል እየተለማመድኩ ነው መንጃፍቃር ለማውጣት መሰናክል እየተለማመድኩ ነው እሺ የመጨረሻው ጥያቄ አሽከርካሪዎች ለእግረኞች ምን መስጠት አለባቸው ቅድሚያ መስጠት አለባቸው ትክክል ጥያቄዎችን ጨርሳል ቤት ትችላለ እሺ ቁጭ በል እሺ ለአንተ መሰጠት ጥያቄ ደግሞ የትራፊክ መብራት አለ አይደለም አውቃለሁ ቀዩ ቢጫ አረንጓዴ መብራት አለ አለ የእያንዳንዳቸውን ትርጉም ትነግረኛለህ? እሺ አረንጓዴ ቢጫ ቀይ አረንጓዴ ልምላሜ ነው ቢጫ ተስፋ ፍቅርና አንድነት ቀይ ደግሞ መስዋዕትነት ፈርመልኝ በጣም ስለማደንቅ ነው ምን ታደንቀኛለህ ትማራለህ አዎ አይ አቋርጫለሁ ለምን ሳስፈርም በየቦታው ሳስፈርም ባለ ትምርት እንድትቀጥለሽ እሺ በጣም አመሰግናለሁ እሺ ተቀምጣለህ አንተ ተቀምጣል ከየት ነው የምትመጣው አስፈርሜ ነው በማን አስፈረምክ ምን አላስፈረምኩት አለ ጥላውን ገሰሰ በል እሺ ዶክተር እሺ ያው አሁን ሳይሊዎች አሉ እንጂ አሁን ኃይሌን ራሱ አግኝቼው
ይወጣል ይፈርማልን? አዎ ትሬሊንግ ላይ ብቻ ፊርማ ነስተው። አዎ ትሬሊንግ ላይ ነው፣ ትሬሊንግ ላይ ነው። እሺ ካውጭ አገርስ ማማ እናስፈርማል? ማይክል ጃክሰን ፊደሉ አጣራ እሱ። አይ ሰሞኑን ደሞ ቀጥልላለሁ ብሎኛል። አረ ምን አላስፈርምኩት አለ ብታይ። ድለኛ ነኝ ኃይሌን ሁሉ አግኝቼ። ጆን ኤፍ ኬኔዲ። ጆን ኤፍ ኬኔዲ ሞተ ይለ እንዴ? አህ ሞተ ይለ እንዴ? ሳይፈርሙልኝ ታደስ ለኔ ሳይፈርሙ ታደስ ቆይ። ቀጥረውኛል እኮ ቀጥረውኛል። ትደርስባቸዋለህ። ይሄ በእናትህ ቆይ ቆይ። ግን ይሄ ፊርማ ግን ጥቅም አለው? ማስፈርም ጥቅም አለው። ያበላል ያበላልንም። ሁለት እንዴ እንኳን መብላት ያጠጣል። ሁለት እንዴ ይሄ እኮ ረጅም አመት ሲቆይ ታሪክ ነው። በጣም ታሪክ ነው ይሄ። በብር አታገኘው። ካሁን አንተም ተስፈሩ እንዴት አይነሰው ወስቶ እንዴ? በቃ ከየአይነቱ አለ። ከስፖርተኛ አለኝ፣ ከዘፋኛ አለኝ። በቃ ያሁን ዛሬ ቢጀምርስ? ደፍተር ገዝቼ እስክሪብቶ አዘጋጅቼ ባስፈርምስ? ትችላለህ። ከየአይነቱ ነው። እኔ ከየአይነቱ እንደውም አሁን ነው የምጀምረው። በቃ ታዋቂ የሆኑትን ከየአይነቱ በቃ አሁን ጀምራለሁ። በቃ ሂድ እንግዲህ። እንደውም እንደምቀድም ነው እኔን። አረ አችልም። ኃይሌ ትሬሊንግ ላይ ነው። ደርበህ እኮ ነው ያለፍከው። እባክህ አታፈው፣ ከመቅጣት ማስተማር አይሻልም? ከዚህ በፊት ነግሬሃለሁ። እኛ አይደለም ለማስፈረም ነበር። ምንድን ነው እሱ? እዚህ ጋር ያድናቆት ፊርማ እየቀጣሁ ነው እኮ ያለሁት። እየቀጣሁ ነው። ቅጣት ነው እንዴ? አዎ፣ ያድናቆት ፊርማ መስሎኝ። ያድናቆት ነው። የሚከብደኝ ነገር የለም፣ ያስፈራኛል። ምንም ማድረግ አይቻልም። ይነገረው ነው የምለው። ታውቂለ በጣም እኮ ነው አያቱን የሚወዳቸው በጣም። በእርግጥ አያቱ እጅ እንዳደገ አያቱ እንደሚወዳ ያውቃለሁ። ስለዚህ ምንም ማድረግ አይቻልም፣ መንገር ነው። ሰሞኑን ደግሞ ናፈቁኝ እያለ ነበር። ያብዳል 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 ያብዳል። እኔ ያለ የምኒ ሲያለቅስ ማየት አልፈልግም። እሺ በቃችሁ። እሺ አስነሳልቀሳቀሳችሁ ተኝቼ ነበረ። እሺ ባካችሁ፣ እንዴ ዛሬ እንዴት ነው ማለት ነው ተቻላችሁ? አይ በዚህ ስናፍ እስቲ ሰላም እንበለዋለን። እና ቤት ለምን አንገባም ታዲያ? ቤት እንቸኩላለን። አይ እንቸኩላለን፣ እንቸኩላለን። ዛሬ ትንሽ ዞር ዞር አልኩና ለተኛ ብዬ ትንሽ እንደው ግን እንደው አይደላችሁ? ሁሉም ሰላም ናቸው። ሰላም ነው። እሺ ምን ነው እንደው ይዞርላችሁ? ምን ዛሬ አዲስ ሆናችሁብኛል? አይ ዝም ብለህ ነው አዲስ ሆናችሁብኛል። እንደው እንደው ቤት ለምን አገቡን? በቃ ቤት ግቡ። አይደለም ቤት የለም። ለምን አገቡን? አይደለም ዛሬ ደግሞ እንደው ይታርልሽ ሰው እንደው ይታርልሽ። አይ ደህና ነኝ እኔ። ሰው ይኖራል ይሞታል መቼም፣ እና ያለ ነው መቼም እና ሰው መቼም ይሞታል። ሰው ሲወለድ እንደሚሞት መታወቃል። ዛሬ ደግሞ ምን አድርግ እንትን ያመጣችሁት ቤት መናታችሁ እኮ ሀዘንን በልክ ማድረጉ ልክ። ሀዘን ሲበዛ ጥሩ አይደለም። ዛሬ ደግሞ ምን አይነት ጨዋታ ነው ያመጣችሁ? ዘላል እንደው መቼም እሺ፣ በርታ በል፣ ጽናቱን ይስጥ። ምን ሆነ? እኔ እኮ ግራ አጋባችሁ። ያሳደጉ አያት እንደቤቱ ምን አደላቸው? ያሳደጉ አያት ስላረፉ እሱ ለመ በእውነት በእውነት እውነት እኮ ነው በእውነት። እንዲህ ተው አያቴ ተዋይ እናቴቱ አቀለች። እንግዲህ እውነታችን ነው። አያትህ አርፈዋል። እንዲ እውነት መዛት እንዲህ አትቀልል በእናትህ። እናቴቱ አትቀልል። እንዲህ እንግዲህ እውነታችንን ነው። ቻ
ቀርቷል። ተውናንተም ጎተር ቢፈልጁ ይፈርሰማም ይተዋል። እንደዛ ነቀልም አንተው እርነን አውጣ ደላከናል አውቀናል ተው እርነን አውጣ እንግዲህ እነኮረ ተው ተው አይ እንደዛ ልጅ እንደዛ ነው አረ አይ ቀርቷል ዘረ ሰው ተረበናት እንዴ በአጠቃላይ ለምን እንደተጠራችሁ ታውቃላችሁ? እኛኩ በጣም እኮ የሚገርም የሚያሳፈር ነገር ላይ ቆን ያለ ነው። ከኛ በኋላ ስንት የተከፈቱ ድርጅቶች እኮ የቀደሙ ነው ይሉ ስንት ትርፋማ የሆኑ ይሉ እኛ ግን በጣም ያሳፈራል። ወደ ኋላ ቀርተናል። ከየክፍሉ እናንተ ለጠራውት እኮ በዚህ ጉዳይ ላይ እንድንነጋገር ነው። እኔ እኮ እንደ ተመርሲ ቤት እኮ ወላጅ አምጡ ማለት ብቻ ነው ቀረኝ። በጣም ያሳፈራል። ለምን ወደ ኋላ እንደምንቀር አይገባኝም። የተሟላ ነገር እናቀርባለን፣ ብዙ ሰዓት እንሰራለን። ለምን ወደ ኋላ እንቀራለን ነው እኔ ጥያቄ። ለምን መደሾም እንድነው አጥብቁልን ጠረጴዛውን። ሄሎ ናይን። አቤት። ኦኬ አወኩኛ። በአስቸኳይ ና። ምን ነው ተዘረፍኩ? ዝርፊያ ነው? በቃ የጎረምሳው ልጅ ረብሽ ይሆናል። ተዘርፌ ነው። እሺ መጣሁ። አሁኑ ነው እዛው ግቢ ውስጥ መጣሁ። በቃ እሺ መጣሁ። ተዘረፍኩ ማለት ነው? አዎ ተዘርፌ ነው። ጉድ ነው። ጉድ ወይ ጉድ ወይ ጉድ። እንደው ተደውሎለት እንኳን አይደርስም። አቤት ወይኔ፣ ተዘርፌ ይሆን ወይኔ። ና ብዬ እኮ አሁን ስደውልለት የቤት ኪራይ እየደረሰ ይመስለዋል። ጉድ ነው። ጉድ። ሰላም ነው ወይ? ሰላም ነው። ምን ነው ሰላም ነው? ተዘረፍኩ? አልተዘረፍኩም። ቤቱ ቁልፍ ነው? አይ ቁልፍ ነው እንዴ? ምን ይሄ ቤት ውስጥ ያለው ጎረምሳ ተጣላ? መቼም እሱ ጥሩ ጸባይ የለውም። አረበሹም። እኔ እኮ ሲደወል ሌላ ነገር ነው የመሰለኝ። በቃ ወይኔ። ታዲያ ምን ነው? ምን ችግር ተፈጠረ? ለምን ደወላችሁልኝ? ምን መሰለ፣ እንግዶች መጡብኝ። እናማ ሁለት እንጀራ ይኖርሃል? ወጥም ካለ በዛ። ለእንጀራ ነው የተደወለልኝ? ለወጥ አሰሩም እናንተ ከስራ ላይ አቋርጣችሁ። ስሚ፣ ዛሬስ ስራ አስኪያጁ አለ? አሉ። ምን ነው ጉዳይን ተኝቶበታል? ዛሬ ደም ሸቶኛል። ልግባ? በኃይል የሚሆን ነገርማ የለም። ዛቻ ቁጣ ካለ ደግሞ አላስገባም። ነገርኩሽ እኮ ቢበስብኝ ነው። መፍትሄ ባጣን የመጣሁት። ስለዚህ ዛሬ ደም ይፈሳል። እዚህ ልግባ? በዚህ አይነት ሁኔታ አላስገባህም አልኩ እኮ። ነገርኩሽ፣ የፈለገ ነገር ይምጣ፣ እንደውም ሞት ከዚህ ይጀምራል። ገባለታል። ይሄ ጌታ እባክዎት፣ እኔ አለም ጉዳይ የልጆቼ ስሉ ጨርሱልኝ። የኔ ወንድም የማይቻል ነገር አትጠይቁኝ እኮ ብያለሁ አይደል? እንደ አትመላለስ እኮ አለ። ይቻላል ይችላሉ። እርስዎ እኔ ጌታ እባክዎት፣ ልጆቼ ምን ላብላ? ከታ ለምን አሰማኝም? ልጆች የምታበላውማ አንተ ነው የምታውቀው። እኔ ስለ ልጆች ምግብ ማወሳሰድ አላውቅም። አይቻልም አልኩ። አይቻልም በቃ ውጣልኝ። ምናልባት ከሶስት ሳምንት በኋላ ተመልሰህ ጠይቀኝ።
ከዚህ ሰዓት በኋላ እሺ ለጌታ እሺ ለጌታ እሺ ለጌታ አንተ ያ ሁሉ ዛቻ ይደረሰ ያው ደምታለክሰው ፈርቼ መስሎሽ ነው ፈርቼ አይደለም የጓደኛ አንድ በጣም የምወደው ጓደኛዬን ሞት ነግረውኝ ነውና ሞት እኮ በእናትሽ በዛ እንጂ በሌላ አይደለም አመሰግናለሁ ወይኔ አቡዬ ወይኔ አቡዬ እሺ ያንን በዚህ እንተውና ጽዳት የክላችን ጽዳት እንዴት መጠበቅ እንደምንችል አስተያየቶች ቆዩኛ እንዴ ሁላችንም በዚህ ብዙ አስተያየት መስጠት ይገባናል ስለ ክላችን ጽዳት እሳቸው ብቻ ናቸው እንዴ በዚህ ቀበሌ ነዋሪ ሌሎቻችን አይመለከተንም ስለ ጽዳቱ እንዴ በጣም እኮ የሚገርም ነገር ነው ሁሉ ጊዜ አስተያየት የሚሰጡት እሳቸው ናቸው ይሄን አንገብጋቢ ጉዳይ እንግዲህ ትኩረት ሰጥተነው አስተያየት ብንሰጥሩ ነው እርሶ የኔ እንግዲህ ሐሳብ አንገብጋቢ ነው እንግዲህ ማታ ዘብ ነው ያደርኩት አሁንም ቅልፍ ያጣደፈኝ ስለሆነ ወደ ቤቴ እንዴት ቢፈቀድልኝ ምንም ያስቅ ነገር የለም እንቅልፍ አያስቅም ተሳስተዋል አይደለም አይደለም ቀጥሉ ሃሎ ነኝ እኔ ነኝ አረ እንደውም ስፈልግ ነበር የልጅቷ ጉዳይ ትግባ ትግባ እንትን ልጁ ደግሞ እኮ ገንዘቡን መጥቶ ልውሰድ ገንዘቡን ይውሰድ ልስጠው እሺ እንትን ደግሞ የደብዳቤ ይጻፍ አልተባለም እንዴ ይጻፍ ህፃኗ ልጅ ደግሞ በጣም ታማ እንዴት ነው ትታከም ምን ነው ቸኮልክብኝ ዛሬ ደዌ እኮ እኔ ነኝ ይቆጥራል እኮ ፊት እንደሚያስታውቅ አውቃል እንዳመመ እንዴ በጣም ነው እንጂ አመመኝ ታዲያ እንደዚህ እያመመ ከቤት ለምን ወጣ? ደውልልሃለሁ ስላለኝ እዛ በቃ ዝም ብዬ ወጣሁ። መድኃኒት ወስደ ነበር? ዝም ብዬ የሆነ መድኃኒት ያለ ሐኪም ፈቃድ ወስጃለሁ። ትልቅ ሰው አይደለ እንዴ አንተ ህፃን ልጅ ነህ? ያለ ሐኪም ፈቃድ ዝም ብለህ መድኃኒት የምትወስደው? ያድነኛል ብዬ ነው። መድኃኒቱ ደግሞ አሁን እየሰራ ነው። በጣም ያመኛል። እና ምን ይሻላል ወደ ቤት ትሄድ? ሳንኩ እስቲ አንዴ መጸዳጃ ደርሼ ልምጣ። ተመላለስክ እኮ ወደ መጸዳጃ። ደርሼ ልምጣ እንዴ ቆይ። ቀስ በል። እዚህ ነው ከተትከው እና ምን ይሻላል? ምን አለ አብሬ በገባው። እዚህ ነው ከተትከው። እዚህ ነው ከተትከው። እዚህ ነው የገባው እና ምን ይሻላል? ምን አለ አብሬ በገባው። እዚህ ነው የገባው። እሱ ነው ራሱ ነው። ደውል በቤት ደውልልኝ። በቤት ስልክ ደውልልኝ። ቤት ስላመመው በቤት ስልክ ደውልለት።
ሃሎ አረ እባክህ ና እና ሂሳቡን እናወራርድ። እባክህ እኔም ራሴ እኮ ደከም ያናጠረብኝ እንዳወራርድ ነው መፈልገው። ቀሪ ወረቀት አንተ ጋር ያለ ይመስለኛል። ይኖራል አለ። ጉዳዩ ዛሬ ነገ የማይባል መሆኑ ያወቅ ዝም ብለህ ጻፋለህ። አሁን ያለው ትሩቅ ቦታ ስለሆነ ለምን እዛኛው ሆቴል አንገናኝም እና እናወራርድም? እኔም ለነገሩ በጣም በጣም ሩቅ ቦታ ነው ያለው። ተገናኝተን ይሄን ሂሳብ ማወራረድ አለብን። በቃ እኔም እየወጣሁ ነው፣ እዛው እንገናኝ። በቃ እኔም አሁኑኑ ወደ አንተ መጣሁ፣ ምክንያቱም ይሄን ነገር ማወራረድ ያለብን አሁኑኑ ነው። አሁኑኑ ካላወራረድን ችግሩ ዞሮ ችግሩ መጨረሻ ላይ እኮ አንተ እዚህ ሆነህ ነው እንዴ? እዚህ ሆነህ ነው እንዴ ሩቅ ነኝ አልከው? እኔ እኮ እዚህ ነበርኩ። አንተም እዚህ ነበርክ? እዚህ ነበርኩ እኮ። በልና እናወራርዳ። ማን እናወራርድ? አጥንታን እኔ ያጠናል ሲባል ወሬ ነው እንጂ የምሰማው ሰምቼም አላውቅ። ማጥናትም አለብህ። ደርሰናል ቦታው? አዎ ደርሰናል። ልቀመጣ አልደረስም። ታዲያ እንደሱ አትልም አንተ ልጅ። ኧረ ተው ኧረ ተው። መንገደኛ አለ? መንገደኛ አገር እዚህ ነው። አይ የት ንጹህ ነው? ንጹህ ድንጋይ ተቀይሯል? አስቀምጠውና ካርቶኑን ሂድ በል። ደርሼ መጣሁ። ነግሬሃለሁ። በቤት ስም ወደ ኳስ ሜዳ ከልጆች ጋር ገጥማለሁ ብትል እንጣላለን። ወደ ቤት ሂድ። አዎ ቀጥታ ወደ ቤት። አጥና ደግሞ ነግሬሃለሁ። እሺ ወንድሞቼ፣ ስለ አይነ ብርሃን፣ ስለ ሙሉ አካል ወንድሞቼ፣ ስለ በዛይት ዓለም፣ ስለ መድኃኔ ዓለም ወንድሞቼ፣ እናቶቼ፣ ስለ ሙሉ አካል፣ ስለ አይነ ብርሃን እግዚአብሔር ይስጥልኝ። እኔ እመቤት ጻድቁ በቀኝ አውሎት የኔ እናት ወንድሞቼ፣ ስለ ሙሉ አካል፣ ስለ አይነ ብርሃን እግዚአብሔር ይስጥልኝ። እህቴ በቀኝ አውልልኝ የኔ እህት ወንድሞቼ፣ ስለ አይነ ብርሃን፣ ስለ ሙሉ አካል የቀን ጨለማ የወረሰኝ ወንድሞቼ አትለፉኝ። እግዚአብሔር ይስጥልኝ ወንድሜ፣ በቀኝ አውል የኔ ወንድም ወንድሞቼ፣ ስለ አይነ ብርሃን፣ ስለ በዛይት ዓለም ወንድሞቼ አትለፉኝ። ወንድሞቼ ስለ ሙሉ ተው እንጂ ወንድም፣ ትናንትና ዝም አልኩ፣ ዛሬም እንደገና መተት ለቅማለ እንደገና ሳይጠራቀም ታለ እንዴ? እንክት እንክት አድርጌ